እመቤታችን ቅድስት ድንግል ማርያም ያምላክ እናትን ተሳደቡ ነበር። ኦርቶዶክስ አልዳንም ሲኦል ነው የሚገባው ይያልክ የምትደሰኩር ንሳ አግባ። ይህ አደባባይ የህዝብ አደባባይ ነው። ይህ አደባባይ የደመ ነፍስ ንግግር ነው። እርግጥ ነው ወይዘሮ አዳነች በደንብ እናቀሻለን። እኔ የኢትዮጵያ ወንጌል አማኞች ሰባኪ ነኝ። ወይዘሮ አዳነች በደንብ በግልጽ ልንገርሽ በደንብ እናውራ ካልሽኝ አላስመዘገባችሁም። የኢትዮጵያ ኦርቶዶክስ ቤተክርስቲያን የመስቀል አደባባይ መስቀላዊ እሴቶችን የምታንጸባርቅበት ትውፊቷን ስርዓቶቿን የምታከናውንበት አደባባይ ተብሎ ነው። ያልተጠበቀውን የአዲስ አበባ መስተዳድር ሚስጥር ማውጣቱን ተከትሎ ከደቂቃዎች በፊት በቁጥጥር ስር መዋሉ ተሰምቷል። ይህም እጅግ ብዙዎችን ያስቆጣ ጉዳይ ነው። ያልተጠበቀው የአዲስ አበባ መስተዳድርና የአዳነች አቤቤ ሚስጥር ምን ይመስላል? በትንታኔ መረጃችን እንመለከተዋለን። ፓስተር ቢኒያም እሸቴስ በምን አይነት ሁኔታ ላይ ይገኛል የምንመለከተው ሌላኛው መረጃችን ይሆናል። በተለይም ደግሞ በነገው ዕለት ማለትም አርብ ሁለት ወሳኝ ተጠባቂ ጉዳዮች አሉ ተብሏል። ሁለቱ ተጠባቂ ጉዳዮች ምንድን ናቸው? በተለይም ደግሞ ወይዘሮ አዳነች አቤቤ በይፋዊ መንገድ ለቅዱስ ሲኖዶሱ ፊት ቀርበው ይቅርታን ይጠይቃሉ ተብሎ ይጠበቃል። ይህ ይሆናሉ? የሚቀሩስ ከሆነ ቅዱስ ሲኖዶሱ ምን አይነት ውሳኔን ያስተላልፋል? በብዙዎች ዘንድ እየተጠበቀ ያለ ጉዳይ ይሆናል። እኛም በስፋት ይህን መረጃ ወደ እናንተ እናደርሳለን። በስተመጨረሻም ባልደራስ ለእውነተኛ ዲሞክራሲ ፓርቲ ለመንግስት የላከው አንድ ማስጠንቀቂያ ደብዳቤም ደርሶናል። ደብዳቤው ምን ይላል የምንመለከት ይሆናል። እስከ ፍጻሜው ድረስ አብራችሁን በመቆየት እንድትከታተሉን አክብሮት ጋበዝናችሁ። በቅድሚያም ታዲያ የመስቀል አደባባዩ ጉዳይ ከተዋህዶ ልጆች በላይ ሲሟገት የቆየው ፓስተር ቢኒያም እሸቴ ለምን ሚስጥራችን አወጣ በሚል ታስሯል የሚል አንድ መረጃ ደርሶናል። ከደቂቃዎች በፊት በቁጥጥር ስር እንደዋለ የተነገረለት ፓስተር ቢኒያም እሸቴ በተለያዩ የማህበራዊ ትስስር ገጾች ላይ በመቅረብ በሰሞኑ እጅጉኑ ብዙዎችን ያጠያየቀውና ብዙዎችንም ወደ ቁጣ የቀሰቀሰው የመስቀል አደባባዩ ጉዳይ በሚመለከት እጅጉኑ ያልተጠበቀ በተለይም ደግሞ ፕሮቴስታንት እምነት ተከታዮች ዘንድ የማይጠበቁ መረጃዎችን ማጋራቱን ተመልክተናል። ፓስተር ቢኒያም እሸቴ በተለያዩ አቅጣጫዎች የመጡትን መረጃዎች በዚህ መልኩ ያቀረበ ሲሆን በመስቀል አደባባይ የተዘጋጀው መርሃ ግብር እርዳታ የማሰባሰቢያ መርሃ ግብር ተብሎ አልነበረም ወይ ሲል በእጅጉኑ ብዙዎችን ያስገረመው መረጃውን ይጀምራል። በተለይ ምዕመኑ ለዚህ ዓላማ ተብሎ የመጣና የተጠራ ሲሆን ፓስተር ቢኒያም እሸቴም በዚሁ አጋጣሚ ይህ ሰው ከተዋህዶ ልጆች በላይ በዚህ ጉዳይ ላይ እየጮኸ እንደነበረም ተመልክተናል። በተለይም ደግሞ ዝግጅቱ ለኢትዮጵያ የምልጃና የአምልኮ ጊዜ በሚል ርዕስ የተዘጋጀ እንደሆነ ለዚህም ደግሞ በአንገት ላይ የሚጠለቅ ባጅ ማስረጃ አድርጎ ያቀረበ ሲሆን ለመርሃ ግብሩ አስተባባሪዎችም ተብሎ በተዘጋጀው በዚሁ ባጅ ጀርባ ላይም የአዲስ አበባ ከተማ መስተዳደር ማህተም እንደታተመበትም አስታውቋል። እውነትን እነጋገር ተባለ የዝግጅቱ ዓላማ ለነ አዳነች አቤቤ አጀንዳ ቅልበሳ ካልሆነ በስተቀር ሃይማኖታዊ በሆነ መርሃ ግብር ላይ ለምዕመናኑ ጥሪ ተብሎ በተዘጋጀ ባጅ ላይ የአዲስ አበባ ከተማ መስተዳደር ማህተም መገኘት ምንድን ነው ሲል ፓስተር ቢኒያም ይጠይቃል። በተለይም ደግሞ መርሃ ግብሩ የተዘጋጀው በሃይማኖት ተቋማት ከሆነ ማህተቡ እስከ መምታት ድረስ የመስተዳድሩ ቢሮ እጁ ስለምን ገባ? እነዚህንና የተለያዩ መረጃዎችን ፓስተር ቢኒያም እሸቴ በማህበራዊ ትስስር ገጹ ላይ በመቅረብ በቪዲዮ ማስረጃነት አቅርቧል። ታዲያ ይህንን የሰራው ፓስተር ቢኒያም እሸቴ ከደቂቃዎች በፊት በቁጥጥር ስር ስለመዋሉ የተገለጸ ሲሆን በአሁኑ ሰዓትም በተለያዩ የማህበራዊ ትስስር ገጾች ላይ እሱን የማስፈታት እንቅስቃሴ ስለመጀመሩ መረጃዎች እየወጡ ይገኛሉ። ፓስተር ቢኒያም እሸቴ ከሰሞኑ የሃይማኖት አባቶችን ብቻ ሳይሆን የተለያዩ ሃይማኖቱ የሚመለከታቸው ግለሰቦችን ያስወቀሰ በተለይም ደግሞ የአዲስ አበባ ከተማ መስተዳድርና የፌዴራል መንግስቱ በሃይማኖት አባቶች ላይ እጅጉኑ ክብር ያጣ ድርጊቶችን ከመፈጸሙ ባሻገር በእጅጉኑ በማይጠበቅና ከፍተኛ የህዝብ ቁጥር በሚገኝበት አንድ ዝግጅት ላይም በመቅረብ የከተማዋ ከንቲባ የሆኑት ወይዘሮ አዳነች አቤቤ ሳይቀሩ ስለ ቦታው በማንሳትና ቦታው ላይ እጅጉኑ ጭቅጭቅ እንዳለ እያወቁ ቦታው ግን የማን እንደሆነና የባለቤትነት ጥያቄ የተነሳበትን ቦታን በቢሮ መፍታት ሲቻል እጅጉኑ ባልተጠበቀ ሁኔታ በአደባባይ ለመፍታት መሞከራቸው ብዙዎችን ማስቆጣቱን ተመልክተናል።
Tadiya Pastor Biniyam Şetay kazıyu gar beteyazan o bakutu tırsır mualu kasatat befidye dırsan merreja yemmi asrado. Kazıyu gar beteyaz yene gaya arbulet ve sayınat abaki gudu selamen uraço adis merreja mutwa. Antanyo kantibuat oata rasalik dusino dosu yitkarba. Letan agara cumabra ratesat alish kalmet aşım dagmu kadusino dosu. Ako amen yizal tablo al betele yim dagmu kantibuat oizaru adane çabibi. Oata rasalik dusino dosu yitkarba yikirtan yemmit ayik. Kalınana, selan tan agraçu nigir mabraran yemat set kone yemiset ona yemiyado akamın, icugunu bzuçen yemiyas kut ayiun içilalim tablo. Hule tenya ugu dedek mukak anuzet ensa ajem rahatu bisterabe migenyo bedebre mavi adisu Mikael katedral, midir yemiyan katakete tohadu lucuç yemikakır gubaye yit arralim tablo. Yeninim takatlu yekata mua adisa ava polis memre, icugunu tebek an yemiyadar gıbet sib sabah yuhunal tablo mno yetenk. የሚገኘው በተለይም ደግሞ ከቀኑ 9 ሰዓት ጀምሮ በሚደረገው ፕሮግራም ላይ የሃይማኖታዊ አስተምሮና እንዲሁም ደግሞ በመስቀል አደባባይ ጉዳይ ምክክር ይደረጋልም ተብሎ ይጠበቃል። ውድ ቻናላችን ተከታታዮች እንደሚታወቀው በትላንትናው ዕለት ረቡ ከፍተኛ የሆነ የሰው ማዕበል የተገኘበት የቦሌ መድኃኔዓለም የሃይማኖታዊ አስተምሮና የምክክር ሐሳብ የተደረገበት ፕሮግራም በሰላማዊ መንገድ መጠናቀቁ ይታወቃል። በነገው ዕለት አርብስ የሚካሄደው ፕሮግራም በምን አይነት ሁኔታ ይቀጥላል የምንመለከተው ይሆናል። አዳዲስ መረጃዎችን ስናገኝ ወደናንተ የምናቀርብም ይሆናል። በስተመጨረሻም ወደናንተ ልናጋራ ወደ ውድድር ነው አንድ መረጃችን እናልፋለን። ባለራስ ለእውነተኛና ዲሞክራሲ ፓርቲ ለመንግስት ያልተጠበቀ የተባለው የምክር ሐሳብና የማስጠንቀቂያ መልእክት አስተላልፏል። በሚቀጥለው ሀገራዊ ምክክር መድረክ ለሚሳተፉ አካላት ሁለት ቅድመ ሁኔታዎችን ያስቀመጠው ባልደራስ ለእውነተኛና ዲሞክራሲ ፓርቲ ፓርቲው በዛሬው ዕለት በሰጠው መግለጫ ላይ በምክክር የሚሳተፉ አካላቶች የኢትዮጵያ አንድነትና ሉዓላዊነት ማስጠለቅና እንዲሁም ደግሞ ያለምንም ቅድመ ሁኔታ መቀበል እንዲሁም ደግሞ በሰላማዊ መንገድ መንቀሳቀስ ያለምንም ቅድመ ሁኔታ የሚቀበሉ መሆን አለባቸው ብሏል። ከዚሁ ጋር በተገናኘ ባልደራስ ሀገራዊ ምክክሩ ይረዳል ያላቸው ምክር ሀሳቦችም በዛሬው መግለጫ ጮለ ያቀረበ ሲሆን ፓርቲው ያቀረበው የመጀመሪያ ምክክር ሐሳብ ምክክሩ ሁሉም ባለድርሻ በባለቤትነት የሚመሩት ሁኔታ እንዲፈጠር የሚጠይቅ ሲሆን የምክክር ሂደቱም ግልጽ ታማኒና ከገዢው ፓርቲ ተጽዕኖ ነጻ እንዲሆንም ተብሏል። ታዲያ ከዚህ በተጨማሪ የምክክር ሂደቱ ግልጽነት ለመፍጠር ዓለም አቀፍ ማህበረሰብ በታዛቢነት እንዲዘጋጅና እንዲቀርብበትም ጠይቋል። ሌሎች ጉዳዮች በተነሱበት በዛሬው የባልደራስ መግለጫ መንግስት ምዕራፍ አንድ አጠናቅቆ ያለው ስለአለበት ከህወሓት ጋር ስለነበረው ጦር ማብራሪያን የሰጠ ሲሆን በዚሁ ወቅት ፓርቲው መንግስት ምዕራፍ አንድ ያለው ዘመቻ የኢትዮጵያ ሉዓላዊነት ሳያረጋግጥ ማቆሙ ትልቅ አደጋ ያዘለ ነው ሲልም ስጋቱን ገልጿል። አያይዞም ህወሓት አሁንም የሀገሪቱን አንድነት ሊፈታተን በሚችል ወታደራዊ ቁመና ላይ ይገኛል ያለው ባልደራስ መንግስት ዘመቻውን ያቆመበትን ምክንያት በተመለከተ በቂ ምላሽን አልሰጠም ሲልም ተችቷል። በሌላ በኩል የፓርቲው ሊቀመንበር አቶ እስክንድር ነጋን ጨምሮ በተፈቱበት ዕለት በተመሳሳይ መልኩ ክሳቸው የተቋረጠ ያላችሁ ስድስት የህወሓት አመራሮች ጉዳይ በመድረኩ የተነሳ ሲሆን ባልደራስ የኢትዮጵያ መንግስት የነዚህን የህወሓት አመራሮች ክስ አቋርጦ እንዲፈቱ መወሰኑ የህግ የበላይነት የጣሰ ውሳኔ ሲልም ገልጾታል። ፓርቲው ክስ የተቋረጠላቸው ግለሰቦች የህወሓት የፖለቲካና የጦር ዋነኛ ቁንጮቹ ስለመሆናቸውና መንግስትን በድጋሚ ቆም ብሎ ሊያስብበት እንደሚገባ ነው የተሰጠው መግለጫ የሚያትተው። ውድ ቻናላችን ተከታታዮች ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። እነዚህና ሌሎች ሰበር መረጃዎችን አደረስናችሁ። ታዲያ በሌላ የፕሮግራማችን ደግሞ ተመልሰን አዳዲስ ጉዳዮችን የምናስቃኛችሁ ይሆናል። ታዲያ እስከምንመለስ ድረስ ለቻናሉ አዲስ ሆናችሁ ቻናሉን ሰብስክራይብ ማድረጋችሁን የደወል ምልክቱ መጫናችሁን አትዘንጉ። ሀሳብ አስተያየታችሁን ኮሜንት ላይ አስፍሩ። ላይክና ሼር በማድረግ ለሌሎች ማጋራታችሁ እንደተለመደ ይቀጥል። የዛሬ መልእክታችን ነው። በሌሎች መረጃዎች ተመልሰን እስከምንገናኝ ሰላማችሁ ይብዛ፣ ደህና ሁኑ። ማችሁ ይብዛ።